መቼስ አክሲዮን ማለት ምን ማለት እንደሆነ የማያውቅ ሰው ይኖራል ብዬ አላስብም። አክሲዮኖች ሁሉ ግን አንድ አይነት እንዳልሆኑ ያውቃሉ? በዚህ ቪዲዮ የተለያዩ አይነት የአክሲዮን አይነቶችን በስፋት የምንመለከት ሲሆን በስተመጨረሻ ደግሞ እነዚህን አክሲዮኖች እንዴት ለይተን የቱን ከየቱ ነው መግዛት ያለብን የሚለውንም ነገር አብረን የምናወራ ይሆናል። በመሰረታዊ ደረጃ ሶስት አይነት የአክሲዮን ክፍፍሎች አሉ። አንደኛው ኮመን ስቶክስ ይባላል። ኮመን ስቶክስ የምንላቸው በጣም የተለመዱትና እኛ ሀገር በስፋት እስካሁን ድረስ በብዙ ድርጅቶች በባንኮቻችን ሊሆን ይችላል በተለያዩ ተቋማት እየተሸጡ የምናገኛቸው ገበያ ላይ በስፋት ያሉት የአክሲዮን አይነቶች እነዚህኞቹ ኮመን ስቶክስ የሚባሉት ናቸው። ኮመን ስቶክስ በምትገዙበት ሰዓት እንግዲህ በትልልቆቹ ድርጅቶች ውስጥ ትንንሽ ባለቤት ሆናችሁ የባለድርሻ ስትሆኑ ማለት ነው። በዚህም የመምረጥ መብት ይኖራቸዋል። ከዛ ባለፈ ደግሞ ድርጅቶቹ ትርፍ ክፍፍል በሚኖራቸው ሰዓት አብራችሁ ትርፍ የምትከፋፈሉበት ሂደት ነው። ስለዚህ ኮመን ስቶክስ ስትገዙ የድርጅት ባለቤት ነው የምትሆኑት፣ ትንንሾቹ ባለቤቶች በትልልቆቹ ድርጅቶች ውስጥ። ሁለተኛ ላይ የምናገኘው ፕሪፈርድ ስቶክስ የሚባሉት የአክሲዮን አይነት ከሌሎቹ ለየት የሚል ሲሆን በዚህኛው የመምረጥ መብት የምትባለዋን ያነሱና የዲቪደንድ መብታችሁን ከፍ አድርገው የሚያመጡ አይነት ስቶኮች ናቸው። ምን ማለት ነው? ፕሪፈርድ ስቶክ በምትገዙበት ሰዓት ድርጅቱ በጠቅላላ ጉባኤው ስለ ድርጅቱ የወደፊት እጣ ፈንታም ሆነ ስለ ድርጅቱ የተለያዩ ውሳኔዎችን ማሳለፍ በሚፈልግበት ሰዓት እናንተ ተሳታፊ አትሆኑም። ይልቅስ ፕሪፈርድ ስቶክ የያዙ ሰዎች ትርፍ ክፍፍል በሚኖርበት ሰዓት ቅድሚያ ተሰጥቷቸው ከትርፉ ይካፈላሉ። ብዙ ጊዜ ይህንን አክሲዮን ሲሸጡ ድርጅቶች ምን እያደረጉ ይሸጣሉ? ቋሚ የሆነ የዲቪደንድ መጠንን ቁጭ ያደርጉላቸዋል። ለምሳሌ በየዓመቱ ትርፍ በምናተርፍበት ሰዓት በትርፉ መጠን መዋዠቅ ላይ ሳይመሰረት ለእናንተ 20% ሁልጊዜ እንሰጣቸዋለን ከትርፉ ብለው ቃል ሊገቡላችሁ ይችላሉ። የመምረጥ መብትን ግን አይሰጧችሁም ማለት ነው። ይሄኛው ፕሪፈርድ ስቶክስ ይባላሉ። በሶስተኛ ደረጃ ላይ የምናገኘው እንግዲህ ትንሽ ሰፋ ያለ ክፍፍል ሲሆን ይሄኛው የድርጅቶቹ የካፒታል መጠን ላይ የድርጅቶቹ ትልቅነት ላይ ሳይዝ ላይ ተመስርቶ ደግሞ ስቶኮች ሊከፋፈሉ ይችላሉ። በመጀመሪያ የምናገኘው ላርጅ ካፕስ የሚባሉ ካምፓኒዎች አሉ። ስለዚህ የላርጅ ካፕስ ወይ ደግሞ ትልልቅ ካፒታል ያላቸው ድርጅቶች አክሲዮኖች፣ እነዚህኞቹ አክሲዮኖች በጣም ስቴብል የሆኑ አክሲዮኖች ናቸው። በዋጋ ደረጃ የዋጋ መዋዠቅ የማይታይባቸው ብዙ አደጋ የሌለባቸው የገዛቸው አክሲዮኖች ዋጋቸው ወደ ላይ ወደ ታች ብዙ የማይልባቸው ሊሆኑ ይችላሉ። ዓለማችን ላይ ለምሳሌ እነ ጉግል እና አፕል እና ማይክሮሶፍት ልትወስዱ ትችላላችሁ። እኛ ሀገር ደግሞ እንግዲህ የአክሲዮን ገበያ በሚጀመርበት ሰዓት ሜቢ የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም እንደነ ሚድሮክ አይነት ድርጅቶችን ከገዛችሁ የእነሱን አክሲዮን ለምሳሌ ዘንድሮ በ1000 ብር ብትገዙ የዛሬ ዓመት 1200 1100 ብር ወይ 1000 አካባቢ ላይ ቁጭ ሊልላችሁ ይችላል እንጂ ያን ያህል የመውደቅ ወይ ደግሞ በጣም ከፍ ማለት እድሉም አይኖረውም ማለት ነውና ብዙም አደጋ የሌለበት በጣም ስቴብል የሆነ አይነት አክሲዮን እነዚህ ትልልቆቹ ካምፓኒዎች ናቸው ማለት ነው። ላርጅ ካፕስ ስቶክስ እንላቸዋለን እነዚህ። ሁለተኛ ላይ ሚዲየም ካፕ ስቶክስ የሚባሉ ደግሞ አሉ። እነዚህኞቹ ድርጅቶች እያደጉ ያሉ ተስፋ ያላቸው ወደፊታቸው ብሩህ የሆኑ አይነት ድርጅቶች ናቸው። አቅም ያላቸው ድርጅቶች ናቸው እነዚህኞቹ ድርጅቶች። እነዚህ ድርጅቶች እንግዲህ በእድገት ደረጃ ፖቴንሻል አላቸው፣ የማደግ የመስፋት እድሉ አላቸው። ከዛ ባለፈ ደግሞ በአደጋ ደረጃ ደግሞ የዋጋቸው መዋዠቅ አደጋም አነስ ያሉት ናቸው እነዚህኞቹ። እኛ ሀገር ለምሳሌ ምሳሌ ስጠን ብትሉኝ እንደ ፐርፐዝ ብላክ አይነቶቹ ልሰጣችሁ እችላለሁ። ወደ ሌላው ዓለም ላይ አሜሪካ ምናምን ብትሄዱ የቻት ጂፒቲን ፈጣሪ ኦፕንኤአይ ያለ አይደል? ለምሳሌ እንደሱ አይነት ድርጅቶች እነዚህ ሚድ ካፕስ ከሚባሉት ልትወስዷቸው ትችላላችሁ። በጣም የማደግ ፖቴንሻል ያላቸው የመውደቅ እድላቸውም በጣም ጠባብ የሆነ ነው። አርቲፊሻል ኢንተለጀንስ ላይ ቀዳሚ የሚባል አይነት ድርጅት ስለሆነ ማለት ነው። ሶስተኛ ላይ የምናገኛቸው እንግዲህ ስሞል ካፕስ የሚባሉት የኦርጋናይዜሽን አይነቶች፣ እነሱ ደግሞ ስሞል ካፕስ ካፒታላቸው አነስ ያሉ ሲሆኑ ስቶካቸውንም ስሞል ካፕስ ብለን እንከፍለዋለን። እነዚህ የማደግ እድላቸው ፖቴንሻላቸው በጣም ሂውጅ የሆነ በጣም ትልቅ የሆነ ፖቴንሻል አላቸው። ራሳቸውን በአንድ ጊዜ 3-4 ደብል የማድረግ እድል አላቸው። በተመሳሳይ ደግሞ ራሳቸውን እንደዛው የመደፍጠጥና ደግሞ ገደል የመግባት እድልም አላቸው። ምን ማለት ነው? ዛሬ በ1000 ብር የገዛችሁት አክሲዮናችሁ የዛሬ ዓመት 5000 ብር ሊሆን ይችላል። ዋጋው በጣም ጨምሮላቸው አት ዘ ሴም ታይም 100 ብር ሊሆን ይችላል ደግሞ ገደል ገብቶ ዋጋው ሊያከስራችሁ የሚችልበት ማለት ነው። እነዚህ ስሞል ካፕስ ይባላሉ። እንግዲህ አዳዲስ ሀሳቦችን ይዘው አዳዲስ ስራዎችን ወደ ገበያ ይዘው የሚመጡትን ማለት ነው። በተለይ በቴክ ስታርታፖች በጣም ኢኖቬሽን ላይ የሚሰሩ ድርጅቶችን እዚህ ውስጥ ልንቀጣቸው እንችላለን ማለት ነው። እነዚህ ከመሰረታዊ ከሆኑት ባለፈ ደግሞ 5 የሚሆኑ የአክሲዮን አይነቶችን ደግሞ ልንገራችሁ እስቲ። አንደኛው የአክሲዮን አይነት ግሮዝ ስቶክስ የሚባሉ አሉ። ቅድም ከነገርኳችሁ ስሞል ካፕስ ካሉት ጋር ተመሳሳይነት ያለው አይነት የስቶክ አይነት ሊሆን ይችላል። ግሮዝ ስቶክስ የሚባሉት ከፍተኛ የሆነ የእድገት እድል ያላቸው ስቶኮች ናቸው። እነዚህ እንግዲህ በጣም ሪስክ መውሰድ የሚፈልጉ ሰዎች ሊገዟቸው የሚችሉ ናቸው። እንዳልኳችሁ ቅድም የቻት ጂፒቲውን ፈጣሪ ኦፕንኤአይን ብትወስዱት ከፍተኛ ፖቴንሻል ያለው ድርጅት ነው። የእሱን ሼር ብታገኙ አሁን ቅርብ ጊዜ እንኳን ወደ ገበያ ይወጣል ተብሎ ሲታሰብ ወደ 100 ቢሊዮን የሚያወጣ ካምፓኒ ይሆናል ተብሎ እየተገመተ ነው ያለው ወደ ገበያ ሳይወጣ ማለት ነው። እሱን የያዘ
ብዙ ብር ሊያገኝ እንደሚችል ይታሰባል ማለት ነው ገበያው በሚመጣበት ሰዓት ቅድም እንዳልኳችሁ ግን አደጋ ያለባቸው ሊሆኑ ይችላሉ ግን ትልቅ ግሮዝ ፖቴንሻል ያላቸው ስቶኮችን ግሮዝ ስቶክስ ብለን እንጠራቸዋለን ማለት ነው በሁለተኛ ደረጃ ላይ ደግሞ የምናገኛቸው የቫልዩ ስቶክስ የሚባሉ አሉ ግሮዝ ስቶክስ የምንላቸው ልክ እንደ ሮኬት ልትመስሏቸው ትችላላችሁ ቅድም የነገርኳቸውን በአንዴ ተነስተው የሚተኮሱ አይነቶች ናቸው ራሳቸውን ቶሎ ስለሚያጥፉ ማለት ነው እነዚህኞቹ ሁለተኞቹ የተደበቀ ዕንቁ ልትሏቸው ትችላላችሁ ቫልዩ ስቶክስ የምንላቸው የአክሲዮን ገበያው ያልተረዳቸው የአክሲዮን ገበያው እውነተኛ ዋጋቸውን ያላወቃቸው አይነት ድርጅቶች ሆነው ነገር ግን አቅማቸው በጣም የጠነከረ ጉልበት ያላቸው አመሰራረታቸው ስትራክቸራቸው አካሄዳቸው አሰራራቸው እያንዳንዱ ነገር የሚያውቁ አይነት ድርጅቶች ናቸው ነገር ግን ለጊዜው ገበያው ያልተረዳቸው ናቸው ብዙውን ጊዜ ሄጅ ፈንድስ የሚባሉት እነዚህ አክሲዮን የሚነግዱ ድርጅቶች እንደዚህ አይነት ድርጅቶችን ይገዙና ይዘው ቁጭ ይላሉ እውነተኛው የዛ ድርጅት ዋጋ እስኪወጣ ድረስ ማለት ነውና ልክ በዛ ጊዜ አምጥተው መሸጥ ይጀምራሉ ማለት ነው ገበያ ላይ ከፍ በሚልበት ሰዓት እነዚህ ቫልዩ ስቶክስ የምንላቸው ናቸው ማለት ነው በሶስተኛ ደረጃ ላይ ደግሞ የምናገኛቸው የዲቪደንድ ስቶክስ የሚባሉ አሉ እነዚህኞቹ በዋናነት ቋሚ ገቢ ሊኖራቸው ቢፈልጉ አይነት ስቶክ ነጋዴዎች ደግሞ ስቶክ መግዛት ስትፈልጉ ቋሚ ገቢ ነው የምፈልገው በየአመቱ ካላችሁ አንዳንድ አይነት ድርጅቶች አሉ እነዚህ በቋሚነትና በታማኝነት የሆነ አማውንት ኦፍ አክሲዮን ድርሻን በዲቪደንድ መልክ የሚከፍሏችሁ ማለት ነው የትርፍ ክፍልን በየአመቱ በቋሚነት የሚሰጡ አይነት ቋሚ ድርጅቶች ናቸው እነዚህ ዲቪደንድ ስቶክስ ተብለው ይታወቃሉ ዋጋቸው ብዙም ያን ያህል ትልቅ ላይ ሄድላችሁ ይችላል ነገር ግን የሆነ ታማኝ የሆነ ገቢ ግን በአመቱ እንድታገኙ የሚያስችሏቸው አይነት ስቶኮች ናቸው እነዚህኞቹ አራተኛ ላይ የምናገኘው የሪል ስቴት ኢንቨስትመንት ትራስት የሚባለው ነው የሪትስ ተብለው የሚጠሩ ሲሆን ይሄኛው እንግዲህ በፕሮፐርቲዎች ላይ ወይ ደግሞ ሪል ስቴቶች ላይ ባለቤትነት እንዲኖራችሁ የሚያስችሉ አይነት አክሲዮኖች ናቸው ገቢ ኦሬዲ እያስገኙ ያሉ ሪል ስቴቶች ላይ ሊሆን ይችላል እነዚህ ላይ ባለቤቶች ሆናችሁ ምንም ሪል ስቴት ማስተዳደር ሳይጠበቅባችሁ የሪል ስቴት ባለቤት ሆናችሁ ከሪል ስቴቱ የሚገኘውን ገቢ ማግኘት እንድትችሉ የሚያስችሏችሁ እነዚህኞቹ ሪትስ ተብለው የሚጠሩት የአክሲዮን አይነቶች ናቸው ማለት ነው በአምስተኛ ደረጃ የምናገኛቸው ደግሞ እንግዲህ ኤክስቼንጅ ትሬድድ ፋንድስ ወይ ደግሞ ኢቲኤፍስ ተብለው የሚታወቁ ሲሆኑ እነዚህኞቹን እንዴት አድርጋችሁ ታስቧቸዋላችሁ በአንድ ዘንቢል ውስጥ እንዳሉ ብዙ አክሲዮኖች አድርጓቸው አስቡት እዚህ ውስጥ አክሲዮኑን የምትገዙት እናንተ አይደላችሁ አክሲዮኑን እንዲያስተዳድርላችሁ ወይ ደግሞ ገንዘባችሁን እንዲያስተዳድርላችሁ የምትሰጡት አንድ የሆነ ድርጅት ይኖራል ያ ድርጅት ሄጅ ፈንድ ሊሆን ይችላል ሙቹዋል ፈንዶች ሊሆን ይችላል የተለያዩ ፈንዶች ሊሆኑ ይችላሉ የእናንተን ገንዘብ ሰብስበው የእናንተን የተለያዩ ሰዎችን ገንዘብ ይሰበስቡና የተለያዩ አክሲዮኖችን ይገዛሉ ከተለያዩ ኢንዱስትሪዎች ከቴክኖሎጂ ከግብርና ከያንዳንዱ ኢንዱስትሪ ይገዙና ግብይትን ይፈጽማሉ መሸጥ መግዛት እንደዚህ ያደረጉ ያስተዳድሩላችኋል ያ ድርጅት ከሚያተርፈው ትርፍ ላይ ነው እንግዲህ እናንተ ድርሻችሁን የምታገኙት ማለት ነው እዚህኛው በአንድ ዘንቢል ውስጥ የታጨቀ አይነት ነው ማለት ነው በጣም ዳይቨርሲፋይ የሆነ ጥቅምን የምታገኙበት አይነት ኤክስቼንጅ ትሬድድ ፈንድስ እንላቸዋለን እነዚህኞቹን አይነት የአክሲዮን አይነቶች የተከበራችሁ ተመልካቾች እንግዲህ እነዚህ ከላይ የጠቀስኳቸው በጣም ብዙ ሊመስሉ የሚችሉ የአክሲዮን አይነቶችን እንዴት ነው የምንገዛው ብላችሁ ጥያቄ ሆኖባችሁ ከሆነ ባጭሩ ሁሉ ጊዜ ወሳኙ ነገር ምንድነው የምትፈልጉት ወይ ደግሞ አላማችሁ አክሲዮንን በመትገዙበትና በመትሸጡበት ሰዓት ምንድነው የሚለው ነገር ወሳኝ ነው ለምሳሌ በጣም ለረጅም ጊዜ ወይ ደግሞ ሎንግ ተርም አላማ ካላችሁ አጭር ጊዜ ገንዘብ ማግኘት ካልሆነ አላማችሁ የትኞቹ ላይ ማተኮር እንዳለባችሁ ለምሳሌ እነዚህ ቫልዩ ስቶክስ የሚባሉትን የሚገዙ ሰዎች በጣም የረጅም ጊዜ እቅድ ያላቸው ሰዎች ናቸው በረጅም ጊዜ ትርፋለሁ ብለው የሚያስቡ ሰዎች የዛሬ 10 አመት ገበያውን ይቆጣጠራል ብለው የሚያስቡትን አይነት ድርጅት ይገዛሉ ምንም እንኳን ዛሬ ገንዘብ ቢያስወጣቸው ምንም እንኳን ዛሬ አክሲዮኑን ልሽጠው ቢል ብዙ ገንዘብ ባያስገኝላቸው እዛ ላይ ያተኩራሉ ከዛ ባለፈ ሪስክ መውሰድ የሚፈልጉ ሰዎች ማለት ልክሰር ላግኝም ብለው ወስነው መግባት የሚፈልጉ ሰዎች ለምሳሌ እነዚህ ግሮዝ ስቶክስ የሚባሉት እነዚህ ስሞል ካፕስ በጣም አዲስ የመጡ ድርጅቶች ላይ ብራቸውን ሄደው ሊያወጡ ይችላሉ ዛሬ 1000 ብር አውጥተው ድንገት በሚቀጥለው አመት 5000 ብር ሊያገኙበት ይችላሉ 100 ብርም ሆኖ ደግሞ ገደል ሊገቡ ይችላሉ ያንን አይነት ሪስክ ገንዘባችሁ ላይ ሪስክ ለመውሰድ ፈቃደኛ ከሆናችሁ ደግሞ በዛ መልኩ ልትሄዱ ትችላላችሁ በግላችሁ ሄዳችሁ አክሲዮንን መግዛት የምትፈልጉ ከሆነ ሪሰርች ማድረግ ማንበብ ሰዎችን ማማከር ይኖርባቸዋል ነገር ግን ቀላሉ መንገድ በአክሲዮን ገበያ በሚጀምርበት ሰዓት ስቶክ ብሮከርስ የምንላቸው ወይ ደግሞ ደላሎች አሉ እነዚህ ደላሎች ጋር ሄዳችሁ ይሄንን ነገር እንዲያስፈጽሙላችሁ ማድረግ ትችላላችሁ በቀላሉ የትኛው አክሲዮን ሊያዋጣችሁ እንደሚችልና ከናንተ ፍላጎት ወይ ደግሞ ከናንተ አላማ ጋር የትኛው መሄድ እንደሚችል በስፋት ስለሚያግራችሁ ማለት ነው የተወደዳችሁ ተመልካቾች ስለ አክሲዮን ገበያ በስፋት መማር የምትፈልጉ ከሆነ ደግሞ ሌሎች ትምህርቶችንም እዚህ ቻናል ላይ ስለምታገኙ ሰብስክራይብ ሼር እያደረጋችሁ በስፋት አብረን እንማራለን ጥያቄዎች አስተያየቶች ካላችሁ ኮሜንት ሴክሽን ላይ እንድትጽፉልን እንጋብዛችኋለን ስላዳመጣችሁን በጣም እናመሰግናለን ቸር ያሰማን